ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በሁለተኛው ዘመነ መንግሥታቸው ሐምሌ 9 ቀን 1923 ዓመተ ምህረት ሕገ መንግሥታቸውን አቆሙ። ጥቅምት 23 1927 ዓመተ ምህረት የምክር ቤቱን መሰረት የመጀመሪያውን የማዕዘን ድንጋይ አኖሩ። የቀዳማዊ ኃይለ ሥላሴ የመጀመሪያው ሕገ መንግሥት ከታወጀበት ሐምሌ 9 ቀን 1923 ዓመተ ምህረት የመጀመሪያው ፓርላማ መከፈቱን የታሪክ ድርሳናት ያስረዳሉ። ፓርላማው በኃይለ ሥላሴ ዘመነ መንግሥት በዘውዳዊ ሥርዓት ከ1923 እስከ 1967 ዓመተ ምህረት የቆየ ሲሆን ወደ 125 እንደራሴዎች ወይንም የሕዝብ ተወካዮች ነበሩት። ከዛን ጊዜ ጀምሮ የፓርላማ ሥርዓት በኢትዮጵያ ሲሰራበት የቆየ ሲሆን መገለጫዎቹም እንደየመንግሥታቱ ባህሪያት የተለያዩ ናቸው። የሐሳባችን ዋናው ዓላማ የንጉሠ ነገሥት መንግሥት ግዛታችን ተወላጅ ዜጎቻችን ሁሉ በመጠናቸው በምክር ቤቱ ውስጥ በሚገባ እንደራሴ እንዲኖራቸውና በዘርም ሆነ በሃይማኖት በመካከላቸው አንድም ልዩነት እንዳይኖር ለማድረግ ነው። ማናቸውም ኢትዮጵያዊ ትክክል መብት እንዲኖረውና የተወደደ ሕዝባችን ሁሉ የአንድ ትልቅ ቤተሰብ ተወላጆች ሆነው በወንድማማችነት እኩል እንዲኖሩ ዘወትር የተከተልነው ዓላማ ነው። በንጉሠ ነገሥቱ መንግሥት ግዛት የሚኖሩ ሰዎች ሁሉ ሃይማኖታቸውን ሥርዓት አክብረው በነጻነት ለመፈጸም አይከለከሉም። የ25ኛውን የዘውድ በዓላችንን ለማክበር ስላበቃን ፈጣሪያችንን እናመሰግናለን። አሁን ይህ ተቀምጦ ማየቱ ትልቅ እንደው ታሪካቸው እንዲህ ማስቀመጣቸው በጣም ደስ ነው ያለኝ። ከዛ ጋር አብሮ ይሄ ሕንፃን የመሰለ በአንድ ዓመት መሰራቱ ደግሞ ሁለተኛው ግርምት የፈጠረ ነው። እስካሁን እንደው ያው ሰዎች እኔ አንድ ዓመት ነው ስል ጊዜ አያምኑም፣ ግን ሆኗል። ሁሉም ሰው እዚች ጋ ባለችው ሰዓት ነው የሚያውቃት አይደል? ፓርላማዋን ግን በውስጡ ብዙ ነገር ነው ያለው። በዛ ጊዜ የነበረው እውቀት ቪዥን ግን ትልቅ እንደነበር ይሄ ሕንፃ ያሳያል። እኛ ስንቆፍረው አፈር ነው መሬቱ፣ አሸዋ ነው። በምን ላይ ነው የቆመው የሚለው ነገር ራሱ ይገርማል። የኤሌክትሪክ ሲስተሙን በምን በኩል ነው የመጣው ብለን ፈልገን እንዴት እናገኘው? በጣም በሚገርም ሁኔታ አንደርግራውንድ ይሄን ቤት የሚያካክል እንትኖች አሉ። ተፈልጎ ነው የተገኘው፣ ለማደስ ስንፈልግ ማለት ነው። እንደገና መቼም አይሰለችም ፓርላማው አይደለ? አሁን እዚህ ግቢ ስታዩት መቼም አይሰለችም። ቤታችን ቁጭ ብለን ደግሞ ስናየው ይሄ የፓርላማው ጠረጴዛ ወንበር ራሱ ቅርስ ነው እና አንዳንድ ጊዜ መቶ ዓመት ያገለገለ ነው እንዴ እንላለን። እንዴት ነው ይሄን ያህል 1929 አካባቢ ተሰራ ነው የሚባለው። ከዛ ውጪ ትንንሽ መነካካቶች የ1998 አካባቢ ተደርጎለታል። ከዛ ውጭ እድሳት ተደርጎለት አያውቅም። አሁን ነው እንደው እስኪ ሙሉ እድሳት እናደርግለት ብለን ጣሪያውንም የቀየር ነው፣ ቬንቲሌሽን ሲስተሙን የቀየር ነው። እንደው ቢሮዎቹንም ትንሽ ዘመናዊና ቀለል ልናደርጋቸው ግን ታሪካዊነቱን ሳይጥስ ብለን እየሰራ ነው አሁን ላይ ነው። እና ፓርላማው ቪዥነሪ ሰዎች የነበሩበት እንደነበረ ያሳያል። ተማሪ ሆኜ ለምርምር መጥቻለሁ እዚህ ፓርላማ። ያኔ ነው የማውቀው። አንድ አዋጅ ነበረ። እኔ ተማሪ ሆኜ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪ ሆኜ የጭሰኛና ባለርስት ግንኙነትን ለመወሰን የወጣ አዋጅ ብሎ መንግስት ለፓርላማ ያቀረበው ህግ ነበረ እና በዛ ላይ ቲሲስ እየጻፍኩ ስለነበረ ፓርላማ ውስጥ አካሄዱ እንዴት ነው የሚል እሱን ለማጥናት ነበር እዚህ ፓርላማ ውስጥ የመጣሁት። እዛ የፓብሊክ ጋለሪ አለ፣ እዛ ሆኜ ነው በዚህ ጉዳይ ላይ ክርክሩን ስከታተል የነበረው ማለት ነው። አብዛኛዎቹ ባለርስት ስለነበሩ ውድቅ አደረጉት። ንጉሠ ነገሥቱ እንኳን ፈቅደው የላኩትን ህግ ማለት ነው እና
የመጀመሪያው ከዚህ ፓርላማ ጋር ያለኝ ግንኙነት ይሄ ነው ለማለት ነው። የመጀመሪያዎቹ ፓርላማዎች አብዛኞቹ አርሶ አደሮች ነበሩ። እንዳውም ምን ይባላል ብዙ ሰው ከዛ ጊዜ ጀምሮ ትምርቱን ጨርሶ ዩኒቨርሲቲ የገባም ሰው አለ ይባላል። ይሄ እድገት ነው አይደለ? ሰው በቃ በሂደት ውስጥ ራሱን እየለወጠ መጥቶ ወደ ሐላፊነት ደረጃ ድርሎ የበቃሉ የሚባል እንትናለና ይሄ ጥሩ ነገር ነው። ከነ ችግሮቹም ቢሆን የኢትዮጵያ ፓርላማ ለበርካታ አመታት የቆየ ፓርላማ መሆኑን የሚያበስር ነው የሚሆነው። ስለዚህ ለልጆቻችንም سنናስተላልፍ በዚህ ጊዜ የተሰራ ፓርላማ እና አዳራሹ የራሱ ግርማ ሞገስ አለው። እንደዛ ሲታይ ያዳራሹ ውበት አይደለም በውስጡ ያለው ስሜትና መንፈስ ነው ትልቅ ድርሻ የሚሰጠውና ብዙ ሀገሮችን አይቻለሁ። የጀርመን ፓርላማ አይቻለሁ። ኢቭን የእንግሊዞችን አይተሽ ከሆነ ለበርካታ አመታት በጣም ትንሽ አዳራሽ ነው ግን በጣም የሚገርም አይነት የፓርላማ ክርክሮች የሚካሄዱበት ነገር ነው። እሱን ተከትሎ የእንግሊዝ ቅኝ ግዛት ላይ ያሉ የአፍሪካ የነበሩ የአፍሪካ ሀገሮችንም ፓርላማ ወንበሮቻቸውም ናም ስታይ ልክ እንደ እንግሊዝ የሚመስል አሁን የኬንያን አይተሽ ከሆነ ሌላም እንደዚሁ የካናዳን አይተሽ ከሆነ ተመሳሳይ ፊቸርስ ማለት እንትኖች ገጸ ሁኔታዎች ያሉት እንደሆነ ታያለሽ። ስለዚህ ይሄ ለኔ ስሜት ነው። እኔ ብዙ ጊዜ አዲስ ፓርላማ ለምን አንሰራም የሚልም ነበር ግን ደግሞ የፓርላማውን ስሜት መንፈስ ታሪካዊ ሁኔታውን የሚቀይር በመሆኑ በአብዛኛው እዛው የላይኛው ምክር ቤትም የታችኛው ምክር ቤትም እዛው ያሉበት ሁኔታ አለ። ለኔ ግን ታሪካዊ ነው። እኔ አሁንም ለሸንጎ በከፍተኛ ጥብቅ አደራ ማሳስበው ይሄ አንድ አይነት የፖለቲካ ጥይት እንጂ ሀገራችን አንድነት እና አሁን ያለውን የትጥቅ ግፊትና አመጽ ይመልሳል ተብሎ ባይታም ደርግ ራሱን ጊዜያዊ ወታደራዊ አስተዳደር ብሎ በማደራጀት ራሱን ወደ ሲቪል አስተዳደር ለማሸጋገር የኢትዮጵያ ሰርቶ አደሮች ፓርቲ ወይንም ኢሰፓን አደራጅቶ በብሔራዊ ሸንጎ ሀገሪቱን መርቷል። የብሔራዊ ሸንጎ አባላቱም ከተለያዩ የምርጫ ጣቢያዎች የተመረጡ ነበሩ። የመጀመሪያዎቹን 3 አመታት ብቻ ነው የደርግን ዘመን ያየሁት። ከዛ በኋላ እኔ ደርግን ስፋለም የነበርኩ ግን አቋይዱን ስከታተለው ነበር። መጀመሪያ ስልጣን ላይ እንደመጣ ደርግ ያው የነበረውን ፓርላማ አፈረሰው፣ ህገ መንግስቱንም ከስራ ውጪ አረገው፣ ንጉሰ ነገስቱንም ምኑንም ሁሉንም የስርዓት ለውጥ ያረገው ለማለት እንችላለን። ደርግ ስልጣን ላይ ሲመጣ ብዙ ነገር ነው የለወጠው። የቡናን ትክል በአስቸኳይ በማስፋፋት ምርቱን በማሻሻልና ለገበያ በማቅረብ በኩል በመንግስትም ሆነ በህዝባዊ ድርጅቶች እንዲሁም በግል ነጋዴዎች በኩል ሊደረግ የሚገባው ጥረት ወሰንና ዳርቻ ሊኖረው አይችልም። አንዱ ህገ መንግስቱን መሻርና ፓርላማውንም መበተን ነበር። ግን ትንሽ እንደቆየ ከየመስሪያ ቤቱና ከየክልል ክፍላት ሀገር የተመረጡ አንድ ሰዎች ተመርጠው መማክርት ሸንጎ የሚባል 50 አባላት ያሉት ሸንጎ ነበረው። አብዛኛው ስራው እንደ ፓርላማ ነው ማለት ያስቸግራል። ግን እዚው ህንፃ ውስጥ ነበረ ስራውን የሚያከናውነው። በእውቀት ደረጃ ካየነው በጣም የተሻሉ ሰዎች ነበሩ እዚህ ምክር እዛ 50ው መማክር ሸንጎ ውስጥ። ግን ሚናው የማማከር ስራ ነው በብዛት ይሰራ የነበረው እንጂ ህግ የማውጣት የመንግስት አካላትን የመቆጣጠር ይሄ አልነበረው እና ብዙም አልቆየም። ከዛ ውስጥ ሸዎችን እየመዘዘ ወደ ሌላ ስራ እየመደበ መጨረሻ ላይ በተነው።
ኢሃዲግ የደርግን መንግስት በትጥቅና በፖለቲካ ትግል ከስልጣን አስወግዶ ሀገሪቱን በተቆጣጠረ ማግስት የተለያየ የፖለቲካ ኃይሎችን ጥሪ ካደረገ በኋላ የሰላምና የዲሞክራሲ ኮንፈረንስን ከሰኔ 24 እስከ 28 1983 ዓመተ ምህረት በአዲስ አበባ በአፍሪካ አዳራሽ አካሂዷል። ይህንን ኮንፈረንስ ካካሄደ በኋላ የሽግግር መንግስት ቻርተርንም አጽድቋል። ይህ ቻርተር የተወካዮች ምክር ቤትንና የሚኒስትሮች ምክር ቤትንም አቋቁሟል። የሀገሪቱ የህግ አውጪ አካል የሆነው የተወካዮች ምክር ቤት አባላቱ ከተለያዩ የፖለቲካ ድርጅቶች፣ ንቅናቄዎችና ግንባሮች የተውጣጡ 86 አባላት ያሉት ሲሆን 3ቱ ሴቶች ነበሩ። በወርሃ ግንቦት 1987 ዓመተ ምህረት ብሔራዊ ምርጫ ከተካሄደ በኋላ የህዝብ ተወካዮች ምክር ቤት እንደገና እንደ አዲስ ተመሰረተ። እኔ አሁን ፓርላማ እንደመጣው ለመናገር ገና ሲጀምር ልቤ ሁሉ ሲመታ አስታውሳለሁ። ማለት ምንም ጥሩ ሐሳብ የሚዘህ ኮንፊደንስ የሌለ መሆን ይጠቅማል ይሄ ሐሳብ ብሎ ራስን እዛ በሚገባው ቦታ ላይ አለማድረግ ምናምን። አሁን ከዛሬ 15 ዓመት በፊት እንዲህ ተናገሪ ብትለኝ አልናገርም እርግጠኛ ነኝ። አሁን ግን መፍራት ወይ ምናምን የምናገረው ነገር ኢምፖርታንት ነው ወይ ብዬ ማሰብ ካልሆነ በማንኛውም መድረክ መናገር እችላለሁ። ዳዊት ዮሐንስ ጊዜ ነው የተቀጠርኩት። አቶ ዳዊት የመጀመሪያው ፓርላማም የሚመሩት የነበሩት እሳቸው ናቸው። ሁለተኛውም ፓርላማ የሚመሩት እሳቸው ነበር ይመስለኛል። በመጀመሪያው ፓርላማ ሁለተኛ ዓመት የሶስተኛ ዓመት አካባቢ ይመስለኛል ይሄ ኦዲቪዥዋል የተቋቋመና ነው እዚህ የገባሁት። ከዛ በኋላ አምባሳደር ተሾመ ቱባ ናቸው ከ97 በኋላ ማለት ነው። ከእሳቸው በኋላ አባዱላ ነበሩ አፈጉባኤዎች ነበሩ። አፈጉባኤዎች ያው የስብሰባ ሂደቱ ስርዓት ባለው መንገድ መምራት ነው ስራቸው። ትልቁ ስራ ከኛ በፊት የቃለ ጉባኤው ስራ ነበር። ድምፅ ይቀረጻል፣ በካሴት ነው የሚቀረጸው በዴክ። ከዛ ቃለ ጉባኤ አዘጋጆቹ ያንን ድምፅ ወስደው በየክፍላቸው ቴፕ አላቸው፣ ቴፕ ላይ ጭነው አዳምጠው ቃለ ጉባኤውን አዘጋጅተው ለስርጭት ክፍል ነው የሚሰጡ። ስርጭት ክፍሉ ፊጂን ሆል የሚባላላቸው የምክር ቤት አባላቹ የራሳቸው የሆነ ሳጥን አላቸው፣ እዛ ውስጥ ያስቀምጡላቸው። መጀመሪያ እንደዛ ነበር የሚሰራው። በኋላ ችግር በሚፈጠርበት ጊዜ ከምስልና ከድምፅም አገናዝባችሁ ትክክለኛውን ቃለ ጉባኤ ምናምን እንደዚህ አምጦ የሚባልበት ሁኔታ ሁሉ ተፈጥሮ ነው። ስለዚህ ስሙዝ ነበረ የመጀመሪያው ፓርላማ። ሁለተኛው በአቶ ዳዊት ጊዜ የነበረው ያን ያህል ብዙ ችግር የለም። አብዛኞቹ ከአንድ የምክር ቤት አባል ውጭ ሌሎቹ የኢህአዴግ አባላት ነው። እሳቸውም አቶ በድሩ አደም ይባላል እና በጣም ተቀባይነት የነበራቸው የምክር ቤት አባል ናቸው። እና አቶ ዳዊትም እድል አይነፍቋቸው። በወቅቱ የነበረውን የምክር ቤት ደንብ ማጥናት ነበረብኝ። ምክንያቱም የመጀመሪያውን ስብሰባ ከተመረጥኩ በኋላ ጠቅላይ ሚኒስትር ምክር ቤቱ ሲያቀርብ ኢንዶርስ ማስደረግ አለብኝ እና ያንን ለማድረግ የሚያስችሉ የምክር ቤቱ ደንቦች ምንድን ናቸው፣ የህገ መንግስቱ ደንቦች ምንድን ናቸው የሚል ይሁድ ሳጠና ውያሉ እና ስሜት ነበረ። እውነቱን ለመናገር አስታውሳለሁ። በሁለተኛ ቀን ለምሳሌ የነበረ ፕሮግራም ነበረ። የሁለተኛው ቀን መጀመሪያ ጠቅላይ ሚኒስትር ያው ኢንዶርስ አስደረግም። አንዳንዶቹ ደንቡን ስለማያውቁ ድምፅ ለመስጠት የፈለጉ አሉ፣ አስተያየት ለመስጠት የፈለጉ አሉ። ይሄ አይነት ነገር ሊመጣ እንደሚችል ደንቡን ሳንም ዝግጅት ሳደርግ ነበር እና ይሄ እንደማይቻል ነግሬ እንዶስ ተደርጎ ከዛ በኋላ ቃለ መሃላ ፈጽመን የመጀመሪያውን ቀን የመክፈቻውን ስነስርዓት እንደዛ ፈጽመን እና ያልጠበቅኩት ኃላፊነት ቢሆንም ግን በዛች በአጭር ጊዜ ውስጥ ለሰኞ ፕሮግራም በተለይ ራሴን አዘጋጅቼ ነበረ። ስሜቱ ነበረ ግን አይ ቲንክ ያኔ እንደተነገረኝ ከሆነ ተወጥተሃል መድረኩን የሚል ግብረ መልስ አግኝቻለሁ። ሁለተኛ ዙር ገና ስሜ ሲጠራ ነው ጭብጨባ የጀመረው እና የተለመደ አይደለም ምክር ቤት አባል ጮሆ ማጨብጨብ ጀመረ። አላበኝ ይህን ያህል ተቀባይነት ነው ብለኝ እንደብዬ ለማስታወሻ እዣታለሁ ያችን ቪዲዮ።
ለካ የኛ ያለ ምክር ቤት አባላት አቋደኞቼ ናቸው በስራ ምራቸዋለሁ ከስራዎች ግን እንደ ጥሩ ጓደኞች አብሪያቸው ጫውታለሁ ሰማቸዋለሁ ችግር ካለና አቅም ከፈቀደልኝ ላይ መንግስት ግን ይፈቅድ ከሆነ ያችግር ልፈታ አድርጋለሁ ያ ህይወት ነበርና እነቱን ለካ ይሄ ክብርና ፍቅር ይሰጣል ይሄ ታዘብ ራሴን የታዘብኩበት አንድ ገጠመኝ ብሎ መውሰድ ይቻላል የፌዴሪ ህዝብ ተወካዮች ምክር ቤት የፌዴራሉ መንግስት ከፍተኛ የስልጣን አካል ሲሆን አባላቱም ሁሉን አቀፍ ነጻ ቀጥተኛ ትክክለኛ በሆነና ድምጽን በሚስጥር በሚሰጥበት ስርዓት በየአምስት አመቱ በሚካሄድ ምርጫ በህዝብ ይመረጣሉ በህገ መንግስቱ ድንጋጌ መሰረት ተጠሪነታቸው ለሀገሪቱ ህዝብ ነው የህዝብ ወክልና በህገ መንግስቱ የተሰጠንን ስራ ለመስራት እንመጣለን እነዚህን ስራዎች በተገቢው ህዝብን ወክለን ለመስራት ክትትልና ቁጥጥር ለማድረግ ህግ ለማውጣት እነዚህ መሰረታዊ የሆኑ የምክር ቤቱን ስራ ለመስራት አቅም ያስፈልጋል ይሄ ደግሞ ወደ ሴቶች ሲመጣ ደግሞ በጣም አስቸጋሪ ሆኖ ነው የሚገኘው ምክንያቱም እንዳልኩት ሴቶቹ ድርብ የሆነ ኃላፊነት ነው ያለው ለምሳሌ የሚነበብ አንድ ማቴሪያል በፓርላማ ቢሰጥ ወደ ቤት ስንገባ ወንዶቹ ይዘው ቁጭ ብለው ነው የሚያነቡት ሴቶቹ የልጆቻቸው ሴቶች የልጆቻችን የቤታችን ኃላፊነት ደግሞ አለዛ በድርብ ሌላ ኃላፊነት ማለት ነው ስለዚህ እኩል ተወዳዳሪ እና የምክር ቤቱን ስራ በተገቢው ተገንዝበን መስራት እንድንችል አቅም እንዲኖረን ግንዛቤ እንዲኖረን መነሳሳትም ጭምር እንዲኖረን አቅም ብቻ አይደለም ውስጣችን ሞቲቬሽን እንዲኖር መነሳሳት እንዲኖር ለማድረግ እነዚህን ሁሉ ያቀፈ ነገር ያቅም ግንባታ ብለን በዋናነት እሱ ነው ያቅም ግንባታ ስራ ነው ዋናው ስራችን የፓርላማ ስራ በጠቅላላው በውስጥ ሆኖስ ነው ትምርቱ የሚገኘው አንድ ኢንስቲትዩሽን ያለን እኮ አይደል አንድ ኢንስቲትዩሽን ያለን እንደ ሀገር ማለት ነው ይሄ ኢንስቲትዩሽን ደግሞ ልምድ ከዚህ ጋር ሄጃ መጣዋለው ልምድ ከዚህኛው መስሪያ ቤት አመጣዋለው ብሎ የሚሰራው ነገር አይደለም በውስጡ ህዝብን ለማገልገል የፈቀደ እና ለዛ ኮሚቴ ደሆነ አካል የሚሰራበት የህዝብ ተወካዮች ምክር ቤት የተዘረዘረ ስልጣንና ተግባር አለው ህግ ማውጣት የፌደራል መንግስት በጀት መርምሮ ማጽደቅ የመንግስት አካላትን መከታተል መቆጣጠርና አስፈላጊ ሆኖ ሲገኝም እርምጃ መውሰድ የራሱን የተለያዩ ኮሚቴዎችና ሌሎች አስፈላጊ ክፍሎችን ማቋቋምና ማደራጀት በራሱ የሚሰየሙ የሚሾሙና የሚመረጡ የመንግስት ባለስልጣናትን መሰየም መሾም ማጽደቅና መምረጥ አባላቱ ከመረጧቸው ህዝቦች ጋራ እንዲገናኙም ማስቻል ነው ያሉ ህጎች ምንድን ናቸው እነዚህ ተቋማት ምን አገሪቱ ከነዚህ ተቋማት ስራ ጋር በተያያዘ ያላት የዓለም አቀፍ ስምምነት ምንድነው? በእነዚህ ጉዳዮች ላይ በደንብ እንዲሰለጥኑ ለማድረግ ጥረት ተደርጓል። ስለ ተልኳቸው በደንብ እንዲገነዘቡ እንዲያውቁ ስለ ምክሪቱ አሰራርም እንዲያውቁ እንዲገነዘቡ ለማድረግ ጥረት ተደርጓል። ይሄ ቦታ በጣም በቲቪ የማየው ወይ በውጭ የማየው ቦታ ነው እና እዚህ ጋር የሚቀመጡ ታዛቢዎች አምባሳደሮች ወይም ሽማግሌዎች የሚቀመጡበት ቦታ እንደሆነ ይገባኛል እና እዚህ ቦታ ሆኜ ይሄንን እዚህ ውስጥ የሚደረገውን ነገር ለመናገር እዚህ ጋር ስለተቀመጥኩ ደስ ብሎኛል እኔ ከዚህ በፊት አይቼው የማላውቀው ያው የተቃዋሚ ፓርቲዎች ገብተው እዚሁ ፓርላማ ላይ ገብተው ሀሳባቸውን የሚገልጹበት አይቻለሁ ማለት ለአሁን ያለው መንግስት ማለት ፓርላማው የሚያመጣውን ህግ ያስፈጽም ሲል እነሱም የሚሉት ነገር ስላለ ያንንም በማየቴ ደስ ብሎኛል የመንግስት ዋና ተጠሪ ሚኒስትር ሆኜ በምክር ቤቱ አገልግያለሁ ስለዚህ ምክር ቤቱን የማውቀው እንደ ተራ የምክር ቤቱ አባል ብቻ ሳይሆን የገዢው ፓርቲ ተጠሪ ወይም የመንግስት ዋና ተጠሪ ሆኜ በመስራትም ጭምር ነው። ወቅቱ እንደምታውቁ በኢትዮጵያ የፓርላማ ታሪክ ውስጥ በርካታ ተቃዋሚዎች
ፓርላማ ውስጥ የገቡበት ጊዜ ነው። የ1997 ዓመተ ምህረት ምርጫን ተከትሎ በርካታ ተቃዋሚዎች ገብተው ነበር። እንዲያውም በወቅቱ ቅንጅት የሚባለው ድርጅት ወደ ፓርላማ ቢገባ ኖሮ ምናልባት ወደ 40% የሚጠጋው ወንበር በተቃዋሚዎች ሊያዝ የሚችልበት ወቅት ነበር ማለት ይቻላል። ያም ሆኖ ግን ከመቶ በላይ የምክር ቤቱ አባላት የተቃዋሚ ፖለቲካ ፓርቲዎች አባል በነበሩበት ጊዜ ነው እንግዲህ እኔ የመንግስት ዋና ተጠሪ ሆኜ ተሾሜ እዛ ማገልገል የጀመርኩትና ምክር ቤቱ ከዛ ቀደም ከነበረው ሁኔታ በተሻለ ደረጃ የራሱን የአሰራርና የሰነ ምግባር የሰነ ስርዓት ደንቦችን አጽድቆ ወደ ስራ የገባበትና የፓርላመንታዊ ስርዓት ወይም የማልቲ ፓርቲ የመድብለ ፓርቲ ስርዓት በተወሰነ ደረጃም ለመምድ የተጀመረበት ጊዜ በመሆኑ ከዛም ጊዜ ጀምሮ ይሄ ስርዓት የቀጠለ በመሆኑ ጥሩ የሚባል መሰረት የተጣለበት ነው ብዬ ነው ማምነው። አንድ አቶ አሊ የሚባል የምክር ቤት አባል ነበሩ። ቡድን 14 የሚባል አለ። እያንዳንዱ ነገር በተረት ነው የምናገረው። በቃ አንድ ያለ ተረት የምናገረው ነገር የለምና እሱ በጣም አስታውሳለሁ። አንድ ጊዜ አንድ የምክር ቤት አባል ስሙንም አስታውሳለሁ ግን መጥራት አልፈልግምና እንደዚሁ ጠቅላይ ሚኒስትሩ መጥቷል። ቤቱ ሙሉ ነው። የተሰጣቸው ፓርቲያቸውን ወክሎ እንዲናገሩ 5 ደቂቃ ነው። 3 ደቂቃ በታሪክ በመግቢያ በምን እያወሩ አላቆሙ። ገብቶኛል። አሁን በቃ ሰዓት ዋናው ነገር ለመናገር ሰዓት አይኖራቸው። ሰዓቱ እያለቀ መሆኑ አየሙ። ማይክሮፎን ነክቼ የተከበሩ የምክር ቤት አባል በመግቢያ ብቻ ጊዜውን እንዳልጨርሱ አልኩኝ። ቤቱ ከት ብሎ ሳቀ። እሱም ደግሞ እልህ ውስጥ ገባና ምን አገባዎት ይለኛልና ምን እንደሚያገባኝ አያለው። ይሄ ሰዓቱ ሲደርስ ምንም ዋና ቁም ነገር ሳይናገር እኔም ማይክሮፎን ዘጋሁበት። አብረን ረጅም ጊዜ የመጣን ጓደኛሞች የተከበሩ ሲሉ ከዛ ነው ሳቅ የጀመረ። እውነቱን ነው ወይስ እያሾፈ ነው? ምክንያቱም እኛ ባሉን መድረኮች በስም ነው የምንጠራራው። እንዲዛ ያን ያህል በጣም ስራ ላይ እንከባበራለን እንጂ መጠራራት ላይ የዛን ያህል ነገር የለንም። እና የተከበሩ ስለኝ እና ውስጤ እየሳኩ ቆየሁና ምርጫ አውቅቶ መዶሻ ሲይዝ እንዲህ ሳይ ሁሉም እዛ አሉ ተደርድረው ተቀምጠው እና ሳያቸው በጣም አሳቀኝ። እናት ትንሽ ተሽዬ የተከበሩኝ ያለው እንደዚህ አንድ ወጣት በጣም ደንፍሎ መጥቶ መሳሪያ ተሸከመ እንደዚህ ያለ ፖሊስ መጥቶ በጥፊ ይመታል። ፖሊሱ ግድ የለም ለአሁኑ ተሸንፌያለሁ፣ መሳሪያ ይዣለሁ ግን አልመታህም። ከዛ አጠገቡ ያሉ ህዝቦች ናቸው ያንን ልጅ ወስደው ገርፎ የላኩት። አጠቃላይ ሁሉም ቦታ ያለ ፖሊስ እንደዛ ነበር ወይ ሌላ ታሪክ ሆኖ ይሄ ኢንሲደንት አልነበረም ማለት አይደለም። በወቅቱ ነበር፣ አንድ ቦታ ላይ ነበር። ቦታውም አምቦ ነው፣ አምቦ ከተማ ላይ። እስከዛ ድረስ የታገሱ የአንድ ፖሊስ ቡድን አካላት የነበሩ እንደነበሩ አውቃለሁ። ያው ሪፖርት ደርሶኝ ያንን ያልኩት ግን በወቅቱ ምናልባት አገላለጽ ላይ ስሜታዊም ሆኜ ሊሆን ይችላል፣ ወይ ደግሞ የአማርኛ ችግርም ሊሆን ይችላል፣ ወይም ደግሞ ለሰዎች በደንብ ያሰብኩትን ነገር መግለጽ አቅቶኝ ሊሆን ይችላል። ግን ሁኔታው ያቺ አጋጣሚ ነበረች፣ የነበረች ናት። ዝም ብላ የመጣች አልነበረች። አንድ የሚሻሻል አዋጅ ነበር። የሚሻሻል አዋጅ የጫት ንግድ ነው። የጫት ዋጋ የሚያሻሽል አዋጅ ነው። ዋጋ ወይ ሽያጭ እንደዛ የሚያሻሽል አዋጅ ነው። ይህን የሚያቀርበው ቋሚ ኮሚቴ አቀረበ። ከቀረበ በኋላ ከአባላቱ ክርክር ተጀመረ። አሁን ያ የፓርላማ አባል ወደ ካናዳ ሄዶ እዛው ቀርቷል። የሶማሌ ክልል ተወካይ ነው። አሁን ጫት ለብቻ ለምንድን ነው
ዋጋውን እናየው የሚል ክርክር አቀረበ እና አብሮ አረቀይ መታየት አለበት አረቀይና ውስኪ ዋጋም አብሮ መታየት አለበት ስለዚህ አረቀይና ውስኪ ዋጋ ሳይታይ የጫት ዋጋ ለብቻ ብሎ ይታያል ከተለመደው ውጪ ሁኔታው በጣም ያዝናና ስለነበር ተጨማሪ ድምጽ መስጠት ጀመርኩ ተጨማሪ እድል መስጠት ጀመርኩ ዛ ሌሎችም አይ አረቄ እኮ ዝም ብሎ ነገር ነው ጫት እኮ ኤክስፖርት ይደረጋል ምናምን ይያሉ ብዙ ሰዓት ተከራከሩ ጫት የሚቆሙትም ለጫት መከራከር አረቄ የሚጠጡትም ለአረቄ መከራከር ነበርና በጣም አስቂኝ ጊዜ ነበር መራራ ጋር በተያዘ እንደማስተውሰው አንድ ጊዜ ያነ የመንግስት ተጠሪ የተከበሩ አቶ ኃይለ ማርያም ነበሩና ተቃዋሚዎች ሌላ ቦታ ስም አልጠሩም የማንንም ስም አልጠሩምና ተቃዋሚዎች በሌላ ሀገር የከለር ሪቮሉሽን ያመጡ ስልጣን አቋራጭ ለማያዝ ፈልጋሉ ምን ብሎ ሐሳብ አቀረቡ ከዛ በኋላ ቀጥሎ እድል የወሰዱት ፕሮፌሰር መራራ ነበሩና የተከበሩ አፈ ጉባኤ ይሄ አሁን የሚባለው ሐሳብ ነው በአቶ ማይለም ሐሳብ ምላሽ ለመስጠት ነው ኮሙና እንዴ የተከበሩ አቶ ማይለ ኃይለ ማርያም ኮ እርሶን በስም አልጠሩም ይሄ ትርታሪያ ከየት መጣ አልኩኝ የምክር ቤት አባላ ከት ብሎ ሳቆ ይሄ አስተውሰል የተከበሩ አፈ ጉባኤ አሽሙር አይጠቅምም ስሉ እንደነበረ አስተውሳለሁ አንድ ጊዜ ደግሞ ምክር ቤት ውስጥ በጣም የተለያየ ካራክተር ያላቸው ሰዎች አሉ። እና አንዱ ለምሳሌ ማስተውሰው ተክላይ ሚኒስትሩ ወደ ምክር ቤት ሲመጡ አቶ ተመስገን ሁሉ ጊዜ ነፍሳቸውን ይማርና የክርር ያለ ሐሳብ ያቀርባሉ። እና ሁለት ጊዜ ስነ ስርዓት ቢየው ነበርና መጀመሪያ እሱ በእንግሊዘኛ ፊዚካል እና ፊዚካል የሚል ቃል ተጠቅሞ ነበርና አቶ መለስ ምላሽ ለመስጠት ፈልጉ ለሳቸው አይ ቲንክ ለማለት የፈለጉት ፊዚካል ለማለት ነው ብሎ ሲል አይ እኔ እንደሱ ያፋጨው አልናገርም የሳሙና መነገድ ሁኔታ የዱቄት መነገድ ሁኔታ መንግስታችን በዚህ እንዲሳተፍ አይደለም መንግስት ድንበር እንዲጠብቅና የውጭ ጉዳይ ፖሊሲያችን እንዲያስፈጽምልን ነው መንግስት የሾም ነው ምናልባት በሚቀጥለው ምርጫ ከተሳካልን ይሄን አስተካክላለን በድሮ እንደነገርኩሽ ኬት እንደሚያገኙ ታለቀ ከመዝገብ ቤት ጭምር ነው ፎቶኮፒ አድርጎ የሚሰጧቸው እና አዳራሽ ውስጥ መጥተው የሚጠይቋቸው ጥያቄዎች መረጃ ይዘው አንድ ጊዜ የሆነው ምንድነው እሱ አቶ ግርማ ብሩ ይመስልኛል የ ኢንዱስትሪ ሚኒስትሪ ሆኖ ኢንዱስትሪ ሚኒስትሪ የነበሩ ይመስልኛል እና በዚህ በመንገድ ስራ ሰበብ በኮንቴይነር እየተጫነ የሚመጣ ቃል ብርድ ልብስ ነው ያመጡት እና የተበጫጨቀ ብርድ ልብስ ለገበሬና ለዛ እንትን ይሸጣል ከኮንቴይነር ይወጣ ማን እንደሰጣቸው አላቅም ብርድ ልብሱን ተቀለው አዳራሽ ውስጥ መጡ አቶ ጉርማ ብሩ ሪፖርቱን ከጨረሱ በኋላ ጥያቄ ያላችሁ ሰዎች ሲባሉ እጃቸውን ያነሱ። ስለዚህ ከዛ በኋላ ከዚህ ውስጥ ያንን የተጫጨቀ ብርድ ልብስ አውጥተው ይውሉት እንዲህ አይነት ቃ ነው የመጣ እዚህ እየተሸጠ ያለው በመንገድ ስም በምን ስም ተብሎ ከዛ በኋላ አቶ ጉርማ ብሩ እሳቸውን ነገ ቢሮዬ ይምጡ ላነጋግሮት ብሎ ቀጠሮ ይዘው እንደሄዱ አስታውሳለሁ። ቀይ ሽብር ተዋናያን የሆኑ እና ኢሙኒቲያቸው እንድነሳ ተብሎ የቀረበው ሪፖርት እና ውሳኔ ሀሳብ መጀመሪያ የቀይ ሽብር ሰለባ ናቸው፣ በቀጣዩ ደግሞ ተዋናያን ናቸው ተብሎ ቀርቦ ይህማ ለውሳኔም አያመችም ብለን ተከራክረን ድምፅ ሰጠን። መጀመሪያ በማሽን ድምፅ ሰጠን። ከማሽኑ ከዘጠና በላይ ማለፍ አልቻለም። ሶስት ጊዜ አፈጉባኤው ምክር ቤት አባላት የማሽኑ ኦፕሬሽን አልገባቸውም ተብሎ ሶስት አራት ጊዜ ተሞክሮ ከመቶ በላይ ድምፅ ማግኘት ስላቃተ ያው ማሽኑ አይሰራም በእጅ ተባለ። ከዛ በኋላ በእጅም ሁለት ሶስት ጊዜ ተሞክሮ በመጨረሻም ትክክል አሰራር የተቀመጠውን ማሽኑ ሳይበላሽ አፈጉባኤው
ማሽኑ ተበላሽቷል ብሎ ያው ስካውንደርስ ከዛ ጊዜ ጀምሮ ከመጀመሪያው ምክር ጀምሮ ስካውንደርስ በእንዲህ አይነት በቴክኖሎጂ ሰው እንትኑን ለህሊናው አጠገቡ ያለው ሰው ሳይ በማሽን ድምጹ መስጠት የሚችልበት የተከለከለበት ይሄ ትልቅ ነገር ነው። ተሸመቱ ጋር ሰው አካደሚሽን ነው ትልቅ ለውጥ ለፓርላማው የሚያመጣ ቢኖር እሱ አንደኛ ቢፒአር ጥናት እንዲደረግ ኮሚቴ ተቋቁሞ በደንብ እንዲሰራ የተደረገበትና አሰራሩ መዋቅሩ የተስተካከለበት ምንም ቢሆን የተሻለ የነበረው በዛ ጊዜ የህንድ ፓርላማ እንዴት ነው የሚሰራው? ለንደን የእንግሊዝ ፓርላማ እንዴት ነው የሚሰራው? ጋና ፓርላማ እንዴት ነው የሚሰራው? ሳውዝ አፍሪካ ከዛ መጥቶ የተጠናከረ ጥናት ነው የተሰራው። ረጅም ጊዜ ወስዷል። ብዙ ሰዎች ናቸው እዚህ ላይ የተሳተፉት። የተሻለ ስራ ያን ጊዜ ተሰርቷል ብዬ ማለት እችላለሁ። እኔ እሳቸውም የኢትዮጵያ ኢኮኖሚስቶቹ ያውቃሉ። በ111 ማደግ ማለት ተአምር ነው። የኢትዮጵያ እድገት ደብል ዲጂት ነው ብሎ ጠቅላይ ሚኒስትሩ አገረው እና አቶ ቡልቻ በመገረም በቃ እንዴት ኢትዮጵያ በእንደዚህ ልክ ታድጋለች? ምን ኖሯት ነው? እና አስተዋሳለው በወቅቱ የምክር ቤት አባላት በሳቸው ንግግር የማይሰቅ ብዙ የሚያስቁ ነገሮችን ይናገሩ ነበር። ይህን ተአምር የሰራችው ቻይና እንደውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? ፕሮፌሰር መራራ በጣም የሚያስቁ ነገር ያነሳሉ እና አንዳንድ ጊዜ እርስ በራሳቸው ወንድሜ እከለ እየተባሉ ይጠራሉ። በምክር ቤት መድረክ ላይ እነን ሆን ብሎ የተከበረው አፈ ጉባኤ ሳይል ንግግር ይጀምራል። አስተውሳለሁ አይቻልም፣ መጀመሪያ እነን ፕሮፐርሊ አድረስ አድርግ እያልኩ ነበር። እና ብዙ እንደዛ አይነት ትዝታዎች አሉ። የተከበሩት ዶክተር መራራ 2 ደቂቃ አሉት። ሁለት ደቂቃ አለኝ። እጅግ በጣም አስቸጋሪው በዚህ የኢትዮጵያ ዲሞክራሲ ውስጥ ኢህአዴግ የፈለገውን ትርፍ ሰዓት አግኝቶ እኛ ደግሞ 1 ደቂቃ 2 ደቂቃ ሲባል እንግዲህ ለዛ ለተዘረዘሩ ነገሮች መስጠት ምን ያክል እንደሚያስቸግር ኢህአዴግን ማንም ያውቃል። እዛው ላይ እና ይላቁ ዋና ጉዳይ ስለ ትምህርት አንስተዋል። ስነ ምግባር ስላላቸው ስለሌላቸው አስተማሪዎችም አንዳንድ የእኔ ተማሪዎች እዚህም ውስጥ ያሉ ይመስለኛል። ስነ ምግባር ካላቸውና ከተመሰገኑ መምህራን ውስጥ እንደሚገኝ እርግጠኛ ነኝ። ሪፖርት እንዳሉት ይህም ቦታ ማየው በአትኩሮት ነው። ለምን እዚህ ውስጥ የሚፈጸመው ጠቅላላ ኩነቶች በእኔም ሆነ ሌላው በህዝቡ ላይ አሉታዊ አስተዋጽኦ እንደሚያደርግ አውቃለሁ። ስለዚህ በደንብ ነው የምመለከተው ማለት ነው። ሌላው ደግሞ እኔ መረጥኩት ማለት የህዝብ ተወካዮች ሆኖ እኔ መረጥኩት ሰው ነው እዚህ ውስጥ ያለው እና እኔ የወከልኩት ሰው እዚህ ውስጥ ምን አይነት አስተያየት ሰጥቷል፣ ለቀረበውስ ህግ ምን አይነት አስተዋጽኦ አድርጓል ብዬ የማይበት ቦታ ነው። ከ97 ምርጫ በኋላ እኔ የህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሆኜ እያለሁ ነፍሳቸውን ይማርና ኢንጂነር ኃይሉ ሻውል፣ አቶ ልደቱ አያሌው፣ እነ ፕሮፌሰር መራራ፣ እነ ፕሮፌሰር በየነ ትልልቅ የተቃዋሚ ፖለቲካ ድርጅቶች ባሉበት ድርድሮች እያካሄድን ነበረ። በመጨረሻም የተወሰኑቱ ከድርድሩ ቢወጡም ግን ዋና ዋና ከሚባሉት ጋር ቁጭ ብለን የስነ ምግባር ደንቡንም ወደፊት ምን አይነት ህጎች መውጣት አለባቸው፣ የፖለቲካ ፓርቲዎች የሚተዳደሩበት ሁኔታ ምን መሆን አለበት የሚል በጋራ ተፈራርመን ህግ እንዲሆንም ያደረግንበት ሁኔታ ነበር። ያ አስታውሳለሁ ወደ 4 ወር ነው የፈጀብን። በየቀኑ ኦልሞስት በየቀኑ ማለት ይቻላል የምንገናኘው ከእሁድና ቅዳሜ በስተቀር እና በዛ 4 ወር ጊዜ ውስጥ ኦልሞስት ጓደኛ ሆነን ነበር ማለት ይቻላል። ብዙዎቹ ህጎች በቋሚ ኮሚቴዎች ነው ስክሩቲናይዝድ የሚሆኑት።
ቋሚ ኮሚቴዎቹ በደም ባይተውት ነው ወደ ምክር ቤቱ የሚያመጡት ጥያቄዎች እነሳሉ። እዛ ላይ ያው ማብራሪያ ይሰጥበታል። መጨረሻ ላይ ያው ድምጽ መስጠት ነው። ይሄ ነው ያለው ፕሮሰስ። እና ይሄንን ፕሮሰስ ለማሻሻልም ቅዱ አለ ማለት ነው። አንድ የምክር ቤት አባል ናቸው ነጭ ሽንኩርት አፍንጫቸው ውስጥ አስቀምጠው አዳራሽ ውስጥ ይገባሉ። እኔ ካሜራው ላይ እኔ አላየሁም ሆን ቢየም አይደለም ሊሆንም አይችልም። ከዛ የሶስት ሰዓት ካሴት ነው ፍጆታው የነበረው። ኢትዮጵያ ቴሌቪዥን ደግሞ ለምን መርጦ ያንን ፓርት ብቻ አየር ላይ እንደለቀቀው አለቀ። ከዛ ተከሰስኩ ጉድ በቃ አዋራጨሰ። ከዛ ተውት። ህክምና በተመለከተ ጭቅጭቅ ተነሳ አዳራሽ ውስጥ እና አቶ ወንድሙ ይብሳ ተነስተው እኛ እኮ መታከሚያ አተን በባህል ነው በነጭ ሽንኩርት ነው እየታከምን ያለ ነው ብለው አንስተው በዛ ምክንያት ይመስለኛል የምክር ቤት አባላቶቹ ሆስፒታሎች በሙላ ተነጋግረውላቸው ይሄዱ እንዲታከሙ የተፈቀደበት። ያው ከፓርላማ ጋር ያይዘን ስለሆነ የምንነጋገረው አንዳንድ ጊዜ የምላስ ወለምታም ያጋጥማል። ይቅርታ የጠየቅኩባቸው ጊዜያትም ነበሩ። ከሚገባው በላይ ተቃዋሚዎችን ያጠለጠልኩበት ጊዜ ነበር። ግን ተመልሼ ወዲያው ብዙም ሳልሄድ ይቅርታ ጠይቄያለሁ። ምክንያቱም አይገባም ነበር። በሐሳብ ብቻ መከራከር በቂ ነበር። ወይ ግለሰቦችን ወይ ቡድኖችን በማብጠልጠል በመሳደብ ወይ እንትን ለውጥ ለአገሪቱ በአጠቃላይ ሊመጣ የሚገባ ለውጥ ማምጣት አይቻልም። ሶ የሰለጠነ የሰከነ የክርክር መድረኮች መኖራቸው የበለጠ በእውቀት ላይ የተመሰረተ ክርክር ለማካሄድ ያግዛል። እና ፓርላማ ውስጥ እንደዚህ አይነት ነገሮችም ያጋጥማሉ። እና እኔ እዚህ ስገባ ተሰማኝ የሆነ የሆነ ነገር ተሰምቶኛል። ተለቅ ያለ ነገር ተሰምቶኛል። ማለት ማልገልጸው መግለጽ ማልችለው በቃላት ማለት ነው። እና ምንድነው በውስጤ የመጣው ወዲያውኑ እዛ በምዕራባውያን የሚያደርጉት ጭቅጭቅ እናውቀዋለን። በፓርላማ ላይ ያለውን ድብድብ ሁሉ አለ። የአፍሪካንና እንዲሁም የኢትዮጵያን ደግሞ ስናይ እዚህ በሚከብድ ፓርላማ ውስጥ ሆነው ይህ እንግዲህ የህዝብን የሚወስን ዋና ነገር የሚወሰንበት ቦታ ሆኖ እንቅልፍ ሲተኙ ምናምን ሳይ በጣም የሚገርመኝ ነው። በጣም ዘመናዊ የሆኑ ካሜራዎች ረጅም ሌንስ ያላቸው ይዘው ነው የሚገቡት ከውጭ የሚመጡት ጋዜጠኞች፣ የግሎቹም ኢንተርናሽናል ሚዲያው። እነኛ ሴቶች እዛ ተቀመጡበት ወንበር ላይ ተኝተዋል። እነኛ ከውጭ የገቡ ካሜራማኖች ዙም አድርገው ወዲያውን የለቀቁት ማህበራዊ ድረገጽ ላይ ግቢው ለካ ሲታመስ ብሏል። እኔ አላቅም። አሁን እያጠሩ ናቸው የእኛ ካሜራ ከሆነ ተብሎ ማለት ነው። 11 ሰዓት ተኩል ሲወጣ ተርፋችኋል፣ ተርፋችኋል ምንድን ነው ሲል ልክ እንደ እከ ፓርላማ ውስጥም ለሽ ማለት ይቻላል እንዲህ ብለው ነው ከታች የለጠፉበት። እና እንደዚህ አይነት ሁኔታ ሁሉ አለ። ሲቪል ሶሳይቲ ህግ ቀርቦ ነበር። እነዚህ እንግዲህ አስቸጋሪ ህጎች ናቸው ተብሎ በጣም ብዙ ትችት የሚቀርብባቸው የጸረ ሽብር፣ የሚዲያ፣ የሲቪል ሶሳይቲ ህጎች እኔ ምክር ቤት እያለሁ የወጡ ህጎች ናቸው። እና የሲቪል ሶሳይቲ ህግ ላይ ውይይት እናደርግ ነበር። እና ብዙ ሂደት አልፏል። ምክር ቤት አባላት እና ውይይት አድርገን የመጨረሻው አዋጁን ለማስጠቅ መድረክ እየመራው ነበር። የኦፌኮ አባል አንድ የምክር ቤት አባል ነበሩ፣ የተከበሩ መስፍን ነመራ የሚባል እና እድል ይሰጠኝ ብሎ አስተያየት መስጠት አለብኝ ብሎ ይከራከርም። ያኔ እንግዲህ ምንድን ነው ማንም ፓርቲ የፓርቲ አባል የሆነ ሰው ስሙ ለአፈ ጉባኤ በእኛ ፓርቲ ስም የምናገረው እከሌ እከሌ ተብሎ ኢህአዴግም ይሁን ማንም ያቀርባል። የእሳቸው ስም ለእኔ አልቀረበልኝም። ፉክክሩ ሌላ ሰው ነው የወከለው። አይ እኔ እናገራለሁ ይሉኛል። አይ አይችሉም፣ አይናገሩም። ይህን ለኢህአዴግ አባልም ከልክል ያለው በነገራችን ላይ አዋጁ ላይ ስንነጋገር
سيريس يونه جب جب تفتر كذا وطا كمكر بيت راسه فقط كذا بوالا تملسو جب አያለሁ ከዛ በኋላ ምንም እድል ሰጠኝ ብሎ ከራከረኝ አልሰጥም ብዬ ከለከልኩ በዛን ጊዜ ብዙ ሰው በሰርጀንት አጣርምስ ወይንም የክብር ዘብ የሚባል የምክር ቤት ዋለና በሱ እንዳስወጣ ነበር የተበቀው በእለቱ የአዋጁ ባህሪ ስለሚታወቅ ብዙ አገራትም የሚከታተሉት አዋጅ ስለሆነ በተለይ ምዕራባውያን በርካታ የውጭ ሚዲያዎችም ገብተው ነበር እና በኃይል አላስወጣም ብዬ ወሰንኩኝ በራሴ መድረክ ላይ እስከ መጨረሻው ድረስ ረብሽን ቆየ ጉባኤውን ግን እንደምንም ብዬ አስጨረስኩ እና ውሳኔ አሳለፍኩ ወጣ እና አንዱ ማስተዋወስ ወሱ ነውና ትልቅ እንትን ነበር ምክር ቤት ውስጥ መግባት መውጣት በመሃል መረበሽ እጅማን ሰዓት ድግሰጠኝ ማለትና እሱም በጣም አስተዋጽኦ አለ። ኮርስ በኋላ ከወጣን በኋላ በምክር ቤት ወደም ለኮሚቴ አለ የምክር ቤት አባላትን ስንም ጋር የሚከታተል ኮሚቴ አለ ለኮሚቴው ጉዳዩ እንዲቀርብ ተደርጎ ውሳኔ ተወሰነ። በዚህ አንዳንድ የምክር ቤት አባላት በጣም ጥሩ ስራ ሰርተዋል ያደረከው ነገር ጥሩ ነው ይምላል ሌላ ኦፍ ኮርስ ማስወጣት ነበረብኝ የሚል የኛም አባላት ነበሩና እሱም በጣም አስተዋጽኦ አንድ አጀንዳ ይያዛል በዛ አጀንዳ ላይ ውይይት ተደረገ ይያለ ከዛ አጀንዳ ውጪ የሆነ የሚያነሱ ሰዎች አሉ። ይሄ አንዳንዴ ወይ ስነ ስርዓቱን ካለማወቅ ተነሳ ሊሆን ይችላል። ሌላው በጣም እኔን እንትንም የሚገርመኝ ሰዎች ብዙ ያወራሉ። እኔ እንግዲህ ትንሽ ውጪ ቆይቼ ስለመጣው ይመስለኛል ሁሉ ሰው መናገር ይፈልጋል ምክር ቤት ውስጥ። ሌላው ተናገረም አልተናገረም ያንኑ መልሶ በሌላ ቃል በሌላ አነጋገር እና ይሄ ትንሽ ጊዜ ማጥፋት ይመስለኛል። ጊዜ እስካሰለች ድረስ አንዳንዴ የኔ እንግዲህ ግለት ዝብት ነው። ይሄ እንደዚህ ተማሪዎች መጥተው ጋለሪ አለ እዛ ጋለሪ ላይ ቁጭ ብለው የፓርላማው የአሰራርን እንትን ያያሉ። አንድ የሆነች ሴት ልጅ ነች ከትምህርት ቤት እንደመጣች አላቀም ዶክተር ነጋሶ እጃቸውን ብዙ ጊዜ አውጥተው ሲከለከሉ አይታ ጮች አደረሽ ውስጥ ቀልጥ አርጋ ነው ጮሁት። ከዛ በዛን ጊዜ ግን ሰርጀንት አታርም የሚባል ከዛ ከአዋጁ ጋራ ማለት ነው ከዚህ ከአባላት ስነም ጋርና ደንብ ጋራ አብሮ ይመጣ 10 ገደማ የሚሆኑ ዩኒፎርም የሚለብሱ የጥበቃ ሰዎች ነው አንጠልጥለው ነው ይዟት ይሉት። ስለዚህ እሳቸው ትልቅ ችግር ነበርባቸው ብዙ መናገራቸው ነበር ከማይናገሩ ሰዎች እሳቸው አሉ። በጣም ከሚናገሩ ሰዎች አቶ ገብሩ ገብረ ማርያም የሚባሉ ነበሩ አቶ ተመስገን የሚባሉ ነበሩ አቶ መሐመድ ነበሩ ፕሮፌሰር መረራ ይመጣሉ ይሄዳሉ አንዳንድ ጊዜ ዶክተር በየነ እንደዚህ ይመጡ ነበር ግን አቶ ቡልቻ አይቀሩ በጣም በኃይለኛ በቃ ክርክር የነበረበት ነው። ወደ መጨረሻው አካባቢ የተላመዱ እርስ በርስም ቻይ ምናምን አብረው መጠጣት ሲጀምሩ አይቻለሁ። የህዝብ ተወካዮች ምክር ቤት አባላት በዋና ዋና ጉዳዮች ላይ ትኩረት አድርገው ተቋማትን እንዲከታተሉ ማድረግ ያስፈልጋል። ጊዜያቸውን በአግባቡ እንዲጠቀሙ ያሉ ውስን ባለሙያዎችን በአግባቡ እንዲጠቀሙ ለማድረግ ዋና ዋና ጉዳዮች ላይ ትኩረት እንዲያደርጉ ማድረግ ይጠይቃል። ስለዚህ ያን ታሳቢ ያደረገ እንዲሆን የሚያስችል የአሰራር ስርዓት ማኑዋል ተዘጋጅቶ በዛ መሰረት ነው አዲሱ ምክር ቤት ስራውን እያከናወነ የሚገኝ። ከማስባቸው ነገሮች አንዱ ቢሆን ብዬ ማስበው የኔ ብቻ ሳይሆን የፓርቲውም ጭምር ያው ፓርላሜንታዊ ስርዓት ማለት የግለሰብ አይደለም ዋናው የፓርቲዎች ጉዳይ ነው የሚሆነው። ይሄ የኔ ፓርቲ እኔ በነበርኩበትም ከዛም በፊት ቢሰራቸው ብዬ ማምነው የኢትዮጵያን ታሪካዊ እና የስነ ልቦናዊ እንደዚሁም ደግሞ ህብረተሰባዊ ነገሮችን በደንብ ያጠና የተረዳ እኛን የሚመስል አይነት ስርዓት በተለይም መንግስታዊ ስርዓት እንደገና ደግሞ አገረ መንግስት ግንባታ ስርዓት ማስቀመጥ እስከዛሬ አልቻል። ይሄ ቢሆን ኖሮ ብዬ ይቆጨኛል ቢቻል ማለት ነው ብናደርገው ጥሩ ነው ብዬ አምናለሁ። አሁንም ጊዜው አረፈደም መደረግ አለበት ካልተደረገ አገሪቱ ሁሉ ግዜ እንደተናጠች
የምትኖርበት በችግር እንደተናጠች የምትኖርበት ሁኔታ የፈጠረ ነው ብዬ አምናለሁ። በዚህ መንግስት ያየሁት ትልቁ ነገር ያው ያሸነፈው ፓርቲ እንዳለ ሆኖ ግን ስልጣኑ ለሌላ ላላሸነፉት ሼር አርጎ አብኑ ብሎ አቀርቦ ሼር አርጎ አብሮ ለመስራት ፈቃደኛ መሆናቸውን አይቻለሁ። ተቃዋሚ ፓርቲዎችም ሌሎችም እነንም ጀምሮ ለምሳሌ በሁሉ የፓርላማው ተግባር ውስጥ ተሳተፋሉ። ሁሉም አስተባባሪ ኮሚቴ ውስጥ አሉ፣ ሁሉም አማካሪ ኮሚቴ ውስጥ አሉ፣ ቋሚ ኮሚቴዎችንም የሚመሩ ተቃዋሚ ፓርቲ አባላት አሉ። እኔ ኢንዲፔንደንት ነኝ፣ ግን አንድ ቋሚ ኮሚቴ እመራለሁ። ግን ተቃዋሚ ፓርቲዎችም አሉ ይሄንን የሚመሩ ያው መንግስት ውስጥም አሉ። እና ይሄው ዝም ያለ ነው ማለት ነው። እና አብረው ነው የሚሰሩት። አሁን እኔ ኮሚቴ ውስጥ ሁሉ የገዢው ፓርቲ አባል ነው የኔ ኮሚቴ አባላት ይሁን። ግን ምንም ከኔ ጋር ምንም ችግር የላቸውም፣ እኔም የለኝም። ያው ለሀገር ነው የምንሰራው። የፓርላማው ተግባር የታወቀ ነው። የፓርቲ ስራ ለብቻው ነው፣ የፓርላማው ስራ ደግሞ ለብቻው ነው። ይሄ ለሀገር ነው የምንሰራው፣ ለሀገር ለህዝብ ነው። ፓርቲዛን መሆን አያስፈልግም ማለት ነው እዚህ ላይ እና ያንን በሚመለከት እስካሁን ድረስ እኔ ምንም ችግር አላየሁም ለማለት ነው። በአባላት መካከል ምንም ችግር የለም። የህግ ማዕቀፉ እና አደረጃጀቱም ተቀይሯል። እስከ ክልሎች ድረስ ያለው ከክልሎችም አልፎ እንደ ክልሎቹ ስፋት በቂ መረጃ ሰብአዊ መብትን በሚመለከት በቂ መረጃ ለማግኘት የሚያስችል አደረጃጀት እንዲኖረው ለማድረግ ጥረት ተደርጓል። ባለሙያዎቹም ገለልተኛ ሆነው የሰብአዊ መብት ጥሰቶችን ሙያዊ በሆነ መንገድ አጥንተው ማቅረብ የሚችሉ ባለሙያዎችን እንዲይዝ ለማድረግ ጥረት ተደርጓል። ስለዚህ ከኮሚሽነሮቹ አሰያየም ጀምሮ ያለውን ሂደት ቀይረናል ማለት ነው። ያን በማድረግ የተሻለ ተቋም እንዲገነባ ለማድረግ ጥረት እየተደረገ ይገኛል። ይህን ወደ ተሟላ ደረጃ እያሳደግን እንሄዳለን። ተቋም ስለሆነ የፓርላማ ስራ መድረክ ላይ የሚደረግ የማዶሻና ስብሰባ የማምራት ጥያቄ ብቻ ሳይሆን ብዙ ነገሮች ከበስተጀርባ ይሰራሉ። ያን ሁሉ ይሰራል ማለት ነው። ፓርላማ አፈጉባኤ እንደፈለጉ ጊዜ ያለው ጊዜ ነበረው ማለት አለ። ከጊዜ አኳያ ገጠር አልሄድም እንጂ ለኢኮኖሚ የነበረኝን አይነት ጊዜ ነው ተጠቅሜ የምሰራው። ልዩነቱ ምንድን ነው? ኦሮሚያ 24 ሰዓት ገጠር ላይ ዞር ነበር፣ መለከት ነበር፣ አይ ነበር። ፓርላማ ግን እዛው 24 ሰዓት ከታተላል። አገሪቱ ካላት መሰረታዊ ጥያቄዎች አኳያ በተለይም የፖለቲካ ጥያቄዎች፣ የዴሞክራሲ ጥያቄዎች፣ የሰብአዊ መብት አያያዝ ጥያቄዎች አኳያ በጣም ወደኋላ እንደሆንን አይተናል። በመጨረሻም የጥልቅ ተሐድሶ ማድረገን ይሄን ነገር ማስተካከል አለብን እስከ ማለት የተገደድንበት ሁኔታ ተፈጥሮ ነበር። ስለዚህ እነዚህ አለመሟላታቸው ያው ሁሌም የሚያሳስብ ነው ማለት ቢሟሉ ኖሮ ጥሩ ነበረ። ግን በውስጣችን ባለው ሁኔታ ድርጅቱም የገዢው ፓርቲም በውስጡ በጣም ከፍተኛ ሽኩቻዎች ውስጥ የተወጠረበት ስራዎችን በአግባቡ ለመፈጸም የሚያስችል ቁመና ላይ ያልነበረበት፣ በውስጣችንም ጸረ ዲሞክራሲ እየገነነ የመጣበት፣ የሰብአዊ መብት አያያዝ ላይ ችግሮች የነበሩበት መሆኑን በይፋ የገለጽንበት ሁኔታ ነበረ። እነዚህን ስታይ ያው የሚቆጩ ናቸው፣ መፈጸም ሲገባቸው ያልተፈጸሙ ናቸው። ይሄኛው እንዲሻሻል ነው እንግዲህ ሪፎርም እና ለውጥም እንዲመጣ የተፈለገው ሊባል ይችላል። ግን አሁን መጠየቅ የሚያስፈልገው እነዛ ለውጦች መጡ አልመጡም የሚለውን በሂደት መጠየቅ አለበት ማለት ነው። ግን የነበረውን እኔ የማውቀውን ለማስረዳት ያክል እነዚህ ጉድለቶች ነበሩ። ያ ማለት ግን ምንም ጥሩ ስራ አልተሰራም ማለት አይደለም። ግን ፓርላማው እነዚህን በማጽደቅም በመገምገምም የራሱን ሚና ለመወጣት ጥረት አድርጓል ብዬ አምናለሁ። ሰዎች ብዙ ጊዜ የምክር ቤት ሲመለከቱ መድረክ ላይ የሚደረገውን ብቻ ነው የሚያዩት። ከመድረክ በስተጀርባ በጣም ብዙ ስራዎች አሉ። በጣም ብዙ ስራዎች አሉ። የአፈጉባኤው እና የምክር ቤቱ አባላት የሚሰሯቸው አጀንዳ መቅረጽ አለ። የምክር ቤቱ ኮሚቴዎች አስፈጻሚውን የሚቆጣጠሩበት
ስርዓት አለ ስርዓቱን ማስተካከል አለ እሱም ማየት አለ እሱ በተገቢ መሄዱና አለመሄዱን አስተዋሪ ኮሚቴ የሚባል አለ እሱም መገምገም አለ ሌሎች በጣም ብዙ ከዛ ውጪ ከሌሎች ጋር የሚደረጉ ግንኙነቶች አሉ። ኢትዮጵያ ፓርላማ ትልቅ ፓርላማ ነው። የትልቅ ህዝብ ፓርላማ ነው። በአጼ ኃይለ ሥላሴ ጊዜ ብዙ ነገሮች የተሰሩ ኢንተርናሽናሊ ምን ያህል ከፍ ያለን ቦታ ይሰጠን እንደነበረ እዚህ ካሉ አንዳንድ መዛግብትም ታሪካዊ ያሳለፏቸውን ነገሮች ስናያቸው እናስተውላለን ማለት ነው። ስለዚህ የኢትዮጵያ ፓርላማ ወደ ነበረበት መመለስ አለበት ወይም ከዛ በላይ ከፍ ማለት ይጠበቅበታልና አሁን ላይ ፓርላማችን ከጊዜ ወደ ጊዜ እየተሻሻለ ያደገ የመጣ ፓርላማ ነው። ኃይለ ማርያም ደሳለኝና በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገው የስልጣን ሽግግር በጣም አስገራሚ ነበር ለኔ። ምክንያቱም በእንደዚህ በሰላም በሆነ የስልጣን ሽግግር እኔ በእድሜ አይቻላቅ ያው ምናልባት በጦርነት አንዱን አንዱን ጥሎ ነው እና በዛን ጊዜ ነበር እኔ ኢሞሽናል ነበርኩ። በዛን ጊዜ ስከታተል ስለነበር ኢሞሽናል ሁሉ እኛ ነበር ደሰለጠኑ አገሮች ለተከታይ አስረክቤ እኔ ደግሞ በተከራየች ትንሽ ቤት ውስጥ ደጄ ስገባ በጣም ደስታ ተሰምቶኛል። ማለት ኢትዮጵያ ውስጥ እንደዚህ ማድረግ ይቻላል ለካ ለስልጣን ከመባላት ለስልጣን ከመተላለቅ እንደዚህም በቀለለ መንገድ ስልጣን እናስረክቦ መኖር ይቻላል የሚል ትልቅ ትምህርት ነው ያስተላልፈው። እነት ለመናገር እኔ እንደ ቀላል አላየው። ምናልባት እኔ የዛ አካል በመሆነ ምክንያት ይያልክ ነው አትበይ እንጂ እኔ የዛ አካል በመሆነ በጣም ትልቅ ኩራት ይሰማኛል። በወቅቱም ደግሞ የኢትዮጵያ መላው የኢትዮጵያ ህዝብ አገር ውስጥም ያለ ውጭም ያለ ኢትዮጵያዊ ትውልደ ኢትዮጵያዊ በጣም ትልቅ ትውስታ በኢትዮጵያ ታሪክ ውስጥ ጥሎ ያለፈበት ወቅት ነው። ታሪክ ለውቀት ነው። ከታሪክ እንማራለን። በታሪክ ሂደት የተፈጸሙ ስህተቶች እንዳይደገሙ እናረጋለን። በታሪክ ሂደት ደግሞ ጥሩ የተሰሩ ነገሮች ደግሞ የበለጠ እንዲጎለብቱ በአሁኑ ዘመን ደግሞ ባደገ ውቀት ባደገ ቴክኖሎጂ ከፍ ባለ ደረጃ እንዲፈጸሙ አገር እንዲቀየር አገር እንዲበለጽግ እናረጋለን። የህዝብ ተወካይ ማለት እንግዲህ በአንድ አካባቢ በሺ ይሆናል፣ በአንድ አካባቢ ደግሞ በሚሊዮን ይሆናል ያ ሰው የወከለው እና እዚህ መጥቶ ቁጭ ብሎ ህግ ወጥቶ ሊወሰን ሲል እዛ የሚወሰነው ህግ ላይ እኔ የወከልኩት ህዝብ ምንድን ነው የሚነካው? ችግሩስ ምንድን ነው? ለእኔ ህዝብስ እኔ የወከልኩት ህዝብ ይመጠናል ወይ ብሎ አስተያየት መስጠት አለበት። መስተካከል ካለበትም እንዲስተካከል ማድረግ አለበት እና ያንን እኔ ማየት አለብኝ እና የኢትዮጵያ ህዝብም ያን የወከለውን ሰው እንደዚህ መከታተል አለበት ብዬ ገምታለሁ። ለራሴ ጥቅም ስል ለመሳተፈው፣ ምክንያቱም እዚህ ውስጥ የሚወሰነው ውሳኔ ፖዚቲቭሊም ኔጌቲቭሊም አፌክት ያደርገናል ህይወታችንን ማለት ነው እና በዛ ደረጃ የተጀመሩ ነገሮች ጥሩ ናቸው ብዬ አስባለሁ። በተለይ ከሪፎርሙ በኋላ የመጡ ለውጦች ትልቅ ናቸው። በአገራችን ተጨባጭ ሁኔታ ከዛ ተጨባጭ ሁኔታ ላይ ተመስርተን ነው ወደፊት የምንራመደውና አካሄዳችን አያያዛችን አጀማመራችን ጥሩ ይመስለኛል። የሚቀጥለው ፓርላማ ደግሞ ከዚህ በጣም የተሻለ እንደሚሆን ተስፋ አለኝ። ፖለቲካ ፓርቲዎች የተለያየ አመለካከት እንኳን ቢኖር ያለችን ሀገር አንድ ነች። እቺን ሀገር ሊያሻግር የሚችል ሐሳብ ማምጣት መነጋገር ከወዱ ምግግግሩ ምክክሩም ሳይጀመር ብንገፋፋ ምንም ጥቅም ስለሌለው ብንኳረፈ ምንም ጥቅም ስለሌለው ብንኳረፈም ያለነው አንድ ቤት ውስጥ ነው። ኢትዮጵያ በመትባል አንድ ቤት ውስጥ ነው ያለነው። ይሄ ቁጭ ብለን መነጋገር ነው የሚያዋጣን የሚያሻግረውም ያ ነው። ጠንካራ ታሪክ ያላት ሀገር ቀደመ በጣም በጣም የሚያስመካ ታሪክ ያላት ሀገር እንደዚህ ተዋርዳ መታየት ስለሌለበት ይሄንን ልብ ልንል ይገባል። ይሄን መልእክት እኔ ከልቤ ነው ማቅረብ የምፈልገው። አንድነታችንን አጠናክር፣ ልዩነታችን የመጠፋፊያ መንገድ መሆን የለበትም
የበለጠ አንድ ምን ሆነበት ምን ቻቻልበት ወደ አንድነት የሚያመጣን መሆን አለበት ብዬ አምናለሁ። ይሄ ደግሞ ይቻላል። ብዙዎቻችን እንግዲህ ፈርሃ ፈጣሪ የሆነ ህዝብ ያላት ሀገር ባለቤቶች ነን እና ለምንድን ነው እምነታችን እንኳን የያንዳንዳችን አሁን የሚሆነው ነገር የሚፈቅድ አይደለም? ስለዚህ ከዛ መውጣት አለብን። አይዲዮሎጂ የፖለቲካ አይዲዮሎጂ ልዩነታችን እንደዚህ እንኳን ቢፈጥር ያንን በሰለጠነ መንገድ በዲሞክራሲያዊ መንገድ ልንገልጽ የምንችልበትን መደላድል መፍጠር አለብን። አንድነታችን የበለጠ ሊጠናከር የሚገባበት ወቅት ላይ እንገኛለን። እነዚህ ነገሮች በቃ ብለን ወደ ትክክለኛው አንድነት መስመር እንምጣ። ይሄ ደግሞ ይቻላል። ቅን ልቦና ብቻ ነው የሚጠይቀው፣ ብዙ ሌላ ምርምርም አይጠይቅም። ስለዚህ ይሄንን መልእክት በመጨረሻ ማስተላለፍ ፈልጋለሁ።